በጉጉትና በናፍቆት የምትጠባበቁት ባራመቱ ቁጥር ላይ ለሀገሮች በቀጥታ ስርጭት የሚጸለይበት ፕሮግራም የፊታችን አርብ ህዳር 2 ከምሽቱ 3 ሰዓት ጀምሮ በቀጥታ ስርጭት ተላልፋል። ድረስክልኝ ለምስጋና በቃው እኔ ምን ደሰው በቃለፈ መከራው ተረሳ ያሁሉ አበሳ እንደ ማርያም ከበሮል ያነሳ በጉጉትና በናፍቆት የምትጠባበቁት ባራመቱ ቁጥር ላይ ለሀገሮች በቀጥታ ስርጭት የሚጸለይበት ፕሮግራም የፊታችን አርብ ህዳር 2 ከምሽቱ 3 ሰዓት ጀምሮ በቀጥታ ስርጭት ተላልፋል። ከሆንኩት በላይ ገና ሆናለሁ ምላሽ ዋይ ሆነ እኔ ማውቀው መናከረው ደግመው ይሄ ልዩ ፕሮግራም በአንሜንቲንግ ቲቪ እና በሌሎች የሶሻል ሚዲያ ፕላትፎርሞቻችን ላይ በቀጥታ ስርጭት መከታተል ይችላሉ። አንሜንቲንግ ቲቪ በፍቅር ዘና የረሰረሰ ያያ